ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ unit 5 behavior በሚለው unit ውስጥ how do wood lice respond to a change in the intensity of light የሚለውን section ይዘንላችሁ ቀርበናል። እንደተለመደው ቻናላችንን subscribe like and share ያደረጋችሁ እንድትከታተሉን እንጋብዛችኋለን። wood lice small land dwelling crustacean ናቸው። ብዙ አይነት የተለያዩ species አላቸው። ነገር ግን በአብዛኛው ጊዜ በጣም ተመሳሳይ ናቸው። flat እንዲሆነ shape አላቸው። sizeአቸው small ነው። አንጻራዊ relatively በምናያቸው ጊዜ large surface area to volume ratio አላቸው። large surface area to volume ratio አላቸው ማለት ይህ ደግሞ በፍጥነት ከሰውነታቸው ውሃን ሉዝ እንዲያደርጉ ያስችላቸዋል ማለት ነው። ስለዚህ ይህንን ውሃ ከሰውነታቸው በፍጥነት ሉዝ የሚያደርጉበት ሌላው ምክንያት ደግሞ ቦዲያቸው በዋክሲ ካቲክል ካቨር ይሆን አይደል? ምክንያቱም አንዳንድ ሲምፕል ኦርጋኒዝሞች ቦዲያቸው በዋክሲ ካቲክል ካቨር በሚሆንበት ጊዜ ወተር ሉዝን ሊሚት ያደርግላቸዋል። ነገር ግን እነዚህ ውድ ላይሶች ቦዲያቸው በዋክሲ ካቲክል ካቨር ስላልሆነ ወተር ሉዝን ሊሚት ማድረግ አይችሉም ማለት ነው። ስለዚህ እነዚህ ሲምፕል ኦርጋኒዝሞች ቲፒካሊ የሚገኙት under logs, stones, barks እና leaf litter ውስጥ ነው የሚገኙት። በተጨማሪ እነዚህ ቦታዎችን በመናያቸው ጊዜ ማለት ነው እነዚህ logs, stones, barks እና leaf litter የሚገኙበትን ቦታ በመናይበት ጊዜ በጣም humid የሆነ አትሞስፌር ነው። ይህ humid የሆነ አትሞስፌር ለነዚህ wood lice water lossን ይቀንስላቸዋል ማለት ነው። በተጨማሪ የሚኖሩበት ቦታ ደግሞ ምንድነው? ዳርክ የሆነ ኤሪያ ነው። በጨለማ ቦታ ነው የሚኖሩት። ነገር ግን እነዚህ wood lice ከፍተኛ የብርሃን ወይም የlight intensity ወዳለበት ቦታ በመናወጣቸው ጊዜ wood lice ምን ማድረግ ይጀምራሉ ማለት ነው? በፍጥነት መሮጥ ይጀምራሉ፣ መሸሽ ይጀምራሉ። rate of movementቸው በከፍተኛ ሁኔታ ይጨምራል። rate of movementቸው በከፍተኛ ሁኔታ መጨመሩ ምንድነው? ሪስፖንስ ነው። ይሄንን ሪስፖንስ ያመጣው ደግሞ ከፍተኛ ለሆነ light intensity exposed በመሆናቸው ነው። ይሄንን ምን ይያንጠራዋለ? kinesis ይያንጠራዋለ ማለት ነው። ስለዚህ wood lice-ዎችን ከፍተኛ ለሆነ intensity of light exposed በመናረግባቸው ጊዜ rate of momentቸው በከፍተኛ ሁኔታ ይጨምራል። in response to the stimulus of high or increased light intensity this is a kinesis. ይህ ሞዴል በፊገር 5.4 explain ነው። ፊገር 5.4 የሚያሳየን ምንድነው? the response of wood lice to light ነው። ለwood lice-ዎች እንደ ስቲሙለሱ ምንድነው? ላይት ነው፣ ብርሃን ወይም ጨለማ ነው እንዴ ለነሱ? ላይት ወይም ዳርክ በሚኖርበት ጊዜ ብርሃንና ጨለማን ብርሃን ነው ወይስ ጨለማ የሚለውን ዲቴክት የሚያደርግላቸው ሪሴፕተር ሴል አለ። ይህ ሪሴፕተር ሴል ኦሲሊ ይባላል። ማለትም ሲምፕሊ አይስ የምንላቸው በአይናቸው ላይት ነው ወይስ ዳርክ ነው የሚለውን ዲቴክት ያደርጋል። ስለዚህ ላይት ነው ወይም ዳርክ ነው የሚለውን ዲቴክት በሚያደርጉበት ጊዜ በአይናቸው ነርቭ ሴል ኢምፐልስን ትራንስሚት ያደርጋል። ወዴት? ወደ ሴንትራል ነርቭስ ሲስተም። ለምሳሌ ብርሃን መሆኑን ቢያስተላልፍላቸው ማለት ነው። ያሉበት ቦታ ብርሃን መሆኑን እነዚህ ኦሲሊ ወይም ሲምፕል አይ የምንለው ዲቴክት አድርጎላቸው ላይት መሆኑን ከፍተኛ የሆነ የላይት ኢንተንሲቲ መኖሩን ዲቴክተር ጎል ካደረገላቸው ይህ ኢምፐልስ ወደ ትራንስሚትድ ይሆናል ማለት ወደ ሴንትራል ነርቭ ሲስተም። ሴንትራል ነርቭ ሲስተም አውቶማቲካሊ ማለት ነው
ኢፌክተር ወደምንላቸው ወደ መስል ሴል ማለት ነው አክት በማድረግ ወይም ኢንፍሉዌንስ በማድረግ የመስል ሴሎችን ኮንትራክሽን ኢንክሪዝ እንዲሆን ያደርጋል ማለት ነው። የመስል ሴሎች ኮንትራክሽን ጨመረ ማለት ኢንክሪዝ የሆነ ሙቭመንት ያካሄዳል ማለት ነው። ይህ ኢንክሪዝ የሆነ ሙቭመንት ሪስፖንስ ነው ማለት ነው። ይህ ሪስፖንስ ለማን ነው? ከፍተኛ ለሆነው ለፀሐይ ብርሃን ወይም ለላይት ኢንተንሲቲ ሪስፖንስ ነው። ይህ ኢንክሪዝ የሆነ ሙቭመንት ይህ ላይት ከፍተኛ የሆነ ላይት ኢንተንሲቲ ደግሞ ዲቴክት የሚያደርግላቸው ሴል አለ ለነሱ ለነዚህ ለውድ ላይስ ማን ነው ማለት ነው ኦሲሊ የምንለው ወይም ሲምፕል አያቸው ነው ዲቴክት የሚያደርገው። ዲቴክት ካደረገ በኋላ ኢምፐልሱን በነርቭ ሴል ማለት ነው ወደ ሴንትራል ነርቭ ሲስተም ትራንስሚት ይሆናል። ሴንትራል ነርቭ ሲስተም ደግሞ ወደ ኢፌክተር ፓርት ማለት ነው ወደ መስሎች ኢንፍሉዌንሱን ይልካል። ሴንትራል ነርቭ ሲስተም መልእክቱን ወደ መስል ሴል በሚልክበት ጊዜ መስላቸው በከፍተኛ ሬት ማለት ነው ኮንትራክት ማድረግ ጀመረ። መስላቸው ኮንትራክት አደረገ ማለት ደግሞ ፍጥነታቸው የእንቅስቃሴ ፍጥነታቸው ጨመረ ማለት ነው። በዚህ ሁኔታ ወዴት ይገባሉ ማለት ነው? ዳርክ እና ሂሚድ ወደ ሆነው ኢንቫይሮንመንት ይገባሉ። ዳርክ እና ሂሚድ ወደ ሆነው ኢንቫይሮንመንት በሚገቡበት ጊዜ ሬት ኦፍ ወተር ሎስ ስለሚቀንስላቸው በከፍተኛ ሁኔታ ሰርቫይቭ ማድረግ ይችላሉና ፍጥነታቸውን ምን ያረጋሉ ማለት ነው? ይገድባሉ ማለት ነው። ፍጥነታቸውን እንዲገድቡ የሚረዳው ምንድነው ማለት ነው? ዲቴክት ሲያረጉት ምንድነው ማለት ነው? ጨለማ ነው። ጨለማ መሆኑን በማን ዲቴክት ያረጋሉ? በኦሲሊ በሲምፕል አያናቸው ዲቴክት ያረጋሉ። ጨለማ መሆኑ በነርቭ ሴሎች ማለት ነው ትራንስሚት ይሆናል ኢምፐልሱ ማለት ወዴት? ወደ ሴንትራል ነርቭ ሲስተም። ሴንትራል ነርቭ ሲስተም ደግሞ ይመጣና ምንድነው መስል ኮንትራክሽን ላይ መስል ሴል ላይ አክት ያረጋል። ምን ኮንትራክሽኑን ቀንስ ኮንትራክሽኑን ቀንስ በሚልበት ጊዜ ምን ያረጋሉ ማለት ነው? እንቅስቃሴያቸውን ይገድቡና ዳርክ በሆነው ኢንቫይሮንመንት ሰርቫይቭ ማድረግ ይጀምራሉ ማለት ነው። በአጠቃላይ እነዚህ ውድ ላይሶች ከፍተኛ ለሆነ ለላይት ኢንተንሲቲ ሪስፖንስ ሪስፖንድ በማድረግ ከፍተኛ እነዚህ ውድ ላይሶች ከፍተኛ ለሆነ ለላይት ኢንተንሲቲ ሪስፖንድ በማድረግ በከፍተኛ እንቅስቃሴ ወይም ወደ ጨለማ በፍጥነት እንዲገቡ ያደርጋቸዋል ማለት ነው። ጨለማና ሂሚድ ወደ ሆነው አከባቢ አንድ ጊዜ ከገቡ የእንቅስቃሴ ፍጥነታቸው ይቀንሳል። ምክንያቱም ለመኖር ተስማሚ ቦታቸውን ስላገኙ። ስለዚህ ውድ ላይሶች እንዴት ነው ለስቲሙላይ ቼንጅ ሪስፖንድ ያደርጋሉ የሚለው ይህንን ይመስላል። በቀጣዩ ርዕሳችን ማለትም why it is important to study behavior behaviorን የማጥናታችን የተለያዩ የአኒማል የፕላንት ቢሄቪየሮችን ማጥናታችን አስፈላጊነቱ ምንድነው የሚለውን ርዕስ ይዘንላችሁ እንቀርባለን። በዚህ ርዕስ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አሁንም በድጋሚ እየተከታተላችሁን ስለሆነ እናመሰግናለን።